بری لفانو بری و کلیو فدار دیگه. آقای تمرکز شدی آقای کویی آقای kulaliti shishina wagabish munum nagarelo amma kulaliti kefe morin ke kon kabu kon garu min lako kono tuna ni dun da ba mali na awne gari tinish dak manyar inji bazi ko kono bare shami munum bela wagabish mella shishin da zi tafe yo me akas da chasi zalal zalal me utali zalal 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 utali me awne yetefowosh na amma fa yajir ta haleluya zalal zalal me utali akas akas zalay bo me utali shadaina ፍሬውት ምንድን ነው ያለሽ ፍሬውት ማለት ሲታይ ፍሬ ኩላሊቴና ወገቤ በጣም የሚያምባ ኩላሊቴ ቆፉ እንዲቆና ልኩበቱሬ ለስንት ጊዜ ነበር የሚያምሽ ልኩበቱ አራት አመት ግን ወጋፍሪና ልኩበቱሬ ምንድን ነው የተፈጠረው ማልቱ ማሜ ማታ ማታ ራስ ወንደኛ ታች ገለገለ ለፉ እንደንደውን ትሬ ማታ ግን በጣም በሰላም ተኝ ገለገለ ጋሩ ነገር አረፈ ሃሌሉያ ሃሌሉያ አምናለሁ በነበረው ፕሮግራም እንደተደሰታችሁ ይህ የክብር ደመና እናንተንም ባላችሁበት ቦታ ላይ ያገኛችኋል እግዚአብሔር ቃሉን ላከ ፈወሳቸው ከመከራቸው ማዳናቸው ከጥፋታቸው መለሳቸው ተብሎ እንደተጻፈ በዚህ ሰዓት ላይ ማናቸውም ለጥፋት የመጣ በቤታችሁ ውስጥ ያለ ሁሉ ዛሬ ይለቆ ይሄዳል እጆቻችሁን በሚያማችሁ ቦታ ላይ ጫኑ የእግዚአብሔርን ክብር አብረን እናያለን አባት ሆይ በጌታ በኢየሱስ ክርስቶስ ስም እጃቸውን የጫኑበት ቦታ ላይ የእግዚአብሔር ክብር ይመጣ ዘንድ ጸልያለሁ ፈውስ የልጆች እንጀራ ነውና በዚህ ሰዓት ላይ ፈውሶ ማናቸው የጨጓራ የኩላሊት የጉበት የአይን ህመም የጆሮ ህመም የራስ መታት እንቅልፍ ማጣት እንዲሁም ደግሞ የግር ህመም በተለያየ አይነት መልክ ያለ የእጅ ህመም ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን የነርቭ ህመም በኢየሱስ ክርስቶስ ስም የተመታ ይሁን በዚህ ሰዓት ላይ የኤችአይቪ የካንሰርን ጨምሮ በዚህ ሰዓት ላይ የደም ውስጥ ብክለትን የተመለከተ በኢየሱስ ስም ይፈወስ ማናቸውም የውስጥና የውጭ ህመሞች ሁሉ በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን በዚህ ሰዓት ላይ በዚህ ደቂቃ ላይ የቱመር በሽታ አጥቶ ያለ በኢየሱስ ስም የተፈወሰ ይሁን የእግዚአብሔር መንፈስ ያቃጥለው እንግዲህ በሽታን ሁሉ የሚገባው የእግዚአብሔር መንፈስ በእናንተ ላይ ነው God bless you አምናለሁ በፕሮግራሞቻችን እንደተባረካችሁ ይህ እንግዲህ ይሄው ተስፋ የታምራት አገልግሎት ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል እንዲሁም ደግሞ ቅዳሜ ከ2 ሰዓት እስከ 2 ሰዓት ተኩል በሚኖርም ፕሮግራም ላይ እንጋብዛችኋለን
እንግዲ አስተያየትና ሐሳብ ካላችሁ እታች በሚታየው ስክሪን ላይ ባድራሻችን ብትልኩልን ይደርሰናል። ጋድ ብለስ ዩ ሰላም ሁኑ። እግዚአብሔር ይህን ቴሌቪዥን ፕሮግራም ለኛ ከመስጠቱ በፊት ራእይን ሰጥቷል። ራእዩ ኢሳይያስ 60 ቁጥር 1 ላይ ብራንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ አለ። እንግዲያውስ እግዚአብሔር ባለን መሰረት ታምራትና ድንቅ የሆኑ ሥራዎችን እያሳየንና አብረን ደግሞ ልንመለከተው የምንችላቸው መልካም የሆኑ የእግዚአብሔር ሥራዎችን አያቾም ሳብየን ዋጋዩ ከነኒ ጎል አንድ ጊዜ ሲከፈትልን አልተጉሩሲ በደሙ ከህይወት ላይ የሚመጣ በረከት አለ። የብሉ ፉጅራ በመታገል አይደለም ፈልሙዳም እሱ ዘንድ ነው። እሰቡከት ባክሱ ፈልግ እሰበርባዲ ማለት ገዱን ተከተለ የዛ ጊዜ የሰነ ህይወት ይሰላል ትሬኒ ከነጋር ጋር ካም ይሆንልሃል ኮፍታሲ ተራ ኢየሱስ ስም አሜን ሃሌሉያ። ፎያ ተቀይሮ በታዩ ሻላል ጅጅረመና ነው አርክተ ሲወያ ተፍራ እንሸዳቲ ቃላውጥ ሰገለረት ባስ እንዲበል አከስደሊ አባቴ ሆይ አበይኩ ይቀርበለኝ ናል ኢሲ ወዳለው ሲቻለዳ አከብራለሁ ሲከበጃ ለተናገርከኝ ቃል ሰገለረት ባቴ ዛሬ ሐራ ንሳ ሀገባለሁ ቀልብ እንድትረዳ ንሳ ሀገባለሁ ቀልብ እንድትረዳ የሚያስኩትን ከነሃሎት ተቀበለኝ ናል ኢሲ ቤተክርስቲያንን ያማሁትን ወልዳ ከነናማዴ ማሪዎችን ያማሁትን ኢየሱስ ተከለኛማዴ አገልጋዮችን የተሳደ ኮተን ኮተ ካለናር ደብሴ የትም ቸርች ልትወንት ይችላል ለከም ይትወደን ተይሳ ነገር ግን ከሩቦ ሌሎችን ቸርቾች ተናገር ከሁን ኮተ ካን ከንበት ይቀርበለኝ ይፈመኑ ጎዲ ይቀርበለኝ ይፈመኑ ጎዲ አባቴ ሆይ ያባኩ ይቅርታ ብዙ ነው ይፈምኒ ከባይ ዛሬ መልወጥ ፈልጋለሁ አጂ ረምቦ ባጃ መልወጥ ፈልጋለሁ አጂ ረምቦ ባጃ መልወጥ ፈልጋለሁ አጂ ረምቦ ባጃ ቀይሬ መውጣት ፈልጋለሁ አጂ ረምቦ ባጃ ተቀይሬ መውጣት ፈልጋለሁ አጂ ረምቦ ባጃ ቀይሬ ስወጣ ተጀምረው የሚያገኘኝ በረከት አለ እምነ አርከቱ ጅራ አምናለሁ ለለማና አምናለሁ ለለማና
እንደገናም ደግሞ በተሰባችሁ መነኪስን ይበተሏችሁ ሰዎች ካሉ ሲንጅበዶት በቀበሌያችሁ ሪሳሪኒ በጎረቤታችሁ ላኪስከሰ እንዲሁም ደግሞ በመንግስት ደረጃ የበተሏችሁ ሰዎች ካሉ ሲያከናችሁ በመስራ ቤት ቦታ ላይ ራውጂ ያሉ ሰዎች ካሉ ይወከስንጅበት ይቅርብ ይያለው ባይ ይፈመጎኔራ ደቃ ይቅርብ ይያለው ይፈመጎኔራ ዛሬ ውስጥ የሚሰማ ሐረከስከት ከነካሙ ይቅርበለው ይፈመጎዲ የሚያስከውሉ ይቅርበለው በሽታ እየለቀቀ ይሄዳል። ኩብልከስ ከዲሳ ደማ በሽታ እየለቀቀ ይሄዳል። ኩብልከስ ከዲሳ ደማ እንዲሁም ደግሞ አከሱ ደሞ ወንዶች ይሁን ኤሎካዲኑ ተሴቶች ይሁን ካዱበቱ ያዘናችሁ ሰዎች ለወንድ ከድተ በጓደኝነት ጀምራችሁ ይሁማ እገልተኒ ነገር ግን መንገዱ ያልቀጠላችሁ ሩ ከራስረ ከድትፍፍ ነው ያዘናችሁ ሰዎች ለወንድ ትከድተ የተነሳ ቂም ያዛችሁ ሸበከከ ይሄዶ በዚህ ሰዓት ላይ ቅርብ ይያለው በል ከናወረን ይፈመጎኔ ረዳ ይቅርታ ተናገሩ ይፈመዱ በደ ይቅርታ አስተናገሩ ይፈመሉ ዛብሔር መልካም ያረጋ ቀዩ ጋርስ ወርጃለታ አንተን ማንሳት ነው ፍላጎቱ ሲንካሱ ለጃለሊሳ አንተን ከፍ ማድረግ ነው ሐሳቡ ሲንካሱ ለጃለሊሳ እንግዲህ የሚሻለው እሱ ነው እሰነካ ሲፎያ ተናገረው ዲፖዱቲ ዝምቃልክ ጥልወንት ዝምቃልክ ይጠልመን ምንም አታገኝ የማይነር ከጥ ብትናገር የዱበት ገሩ ታገኛለህ ይናርካታ አሁንኑ አሙማ ተናገር በዚህ ሰዓት በዚህ ሰዓት ተናገር ሮክለት ዲፖዱ ዛብሔር እናናገር ወቀይ ዲፖዱ ተናገር በዚህ ሰዓት ዲፖዱ ወቀይ መጸለይ ጀመረ ከረጁ ደግሞ መጸለይ ጀመር ከረቹ ተልቃ ቢሳብር ይቀርላለው በል ዋቀዩ ይቀርላ ይቀርላለው በል ይፈመንጎዳይዲ መንገዴ ከተከፍቷል በል ከራኩ በደሜሬዲ መንገዴ ተከፍቷል በል ከራኩ በደሜሬዲ መንገዴ ተከፍቷል ተናገሩ ማንም ሰው አያየው ጀስት መጸለይ ጀመር ሚሻለ ላንተ ለሳነት ከረቹ ተልቃ ቢሳብር ይፈይ ቢሱ ማኬላ አንተ ለዛ ብትወጣ ሻላ ቢሊ ሰው ማተሲ ወያ ጅርታንም ተጉጅርታ አንገተን በጣም የሚያመስው ወንቱ ባይ ከስልኩቡ በቀኝ በኩል ነው የሚያመስ ካምር ከስልኩባ ከጆሮ ጎደታች ነው ጉረኬቲን ገድትላ በጣም ነው የሚያመስ ባይ ስልኩባ በዚህ ሰዓት ላይ የሮ ከነረንቲ እግዚአብሔር ፈውሶ ወቀሱ ፈይሰራ ጌታ ፈውሶ ወፈስ ፈይሰራ ወፈስ ፈይሰራ ሌላም ሰዋል ንብራስቲታ ከጆሮ ጉረኬባ መግል የሚወጣ ሰዋል ለማንከም በውጅራ ዛሬ ጧት እንኳን መግል ወጥቶላ ከለማህበር ለማዳም በራ ዛሬ እግዚአብሔር ባለዋቀይ እዚህ ሰዓት አድርቀዋለሁ ይላል። ወከንስ ወክሰራ ይላል። አሁን ወክሰራ ሌላ ሰዋል እንግራጅታ እግሬን የሚወጋ ሚለከ ከስወላሉ በኃይለኛ ሁኔታ የሚወጋ አለች ማለከ ከስወላሉ በኃይለኛ ሁኔታ የሚወጋ አለች ማለከ ከስወላሉ እግዚአብሔር እንዲላ ወከንከሰራ ረጅም ጊዜ መቆም ማትችል ይላል። ዛሬ ግን ይላል እዚህ ቀን ጀምሮ ወከንከሰ እንደፈለክ ትንቀሳቀስ ይላል። እንደፈለክ ትዋለ በዚህ ሰዓት ላይ የሮክ ከነረት በጣም አይኑን የሚያመሰዋል አይ ኢየሱስ ከነኩ ብርሃንን ማየት አይችልም ኢፋይላሉ እንደ ብርሃን ሳይ ፍይፈረላሉ በጣም ይጨነቃል ባየድበታ ይቆጠቁጣዋል አይኑን እየሳዱትኳ ይበላዋል እየሳጃታ እንባ ያፈሳዋል ይማናን ገላሳ ይሄ የሚሆነው ክርስቶስ ከንተ አይን ሳይ የሮክ ብርሃን ሲጓዝ ነው የሮክ ፈከሰደ ዳር እግዚአብሔር ሀዘዋ ቀየው አይነን ፈውሻል ለላ አንድ ሰው አለ ለምትቆጅርታ ጸጉር በጣም እየረገፈ ያለ ሰው ሪፌንስ ከባየር ጫከንጅሩ በጣም እየረገፈ ያለ ሰው ባየር ጫከንጅሩ ካንሰር ነው ወይ ያልክ ያለ ነገር አለ ካንሰር ነው ወጀን ታከንጅቱ እግዚአብሔር እንዲላ ባቀዮ ከሴራ ሲቀን ጀምሮ ጉያራት ጋር ሲቸዋለ ይላል አሜን ለትቸዋለ ይላል ሲቸዋለ ይከፍላ አፉሰለው ኩቴሬዳ ቀኝ ጅህን ሀርከ ምርጋኬ እዚህ ቤት ውስጥ አለ መነከነከ የሰጅል ቀኝ ጅህን ሀርከ ምርጋኬ በጣም የሚያመሰው ባየ ከስልኩቡ ነማ በጣም የሚያመሰው ባየ ነመስልኩቡ ዛሬ በዚህ ሰዓት ላይ አረ የሮ ከነቲ
Yamamana Baraka Demonquan. Sukumato Sidole, I won't get Xavi. Amagaru Akayo. Fawusoha. She takes his hair out. Sanga Saxo. Sanga Saxo. Azuro stay. Azuro. Azuro Fawusoha. You can come and present it. And it's a talent. Operatito Gojita. The politician, but I'm your members. Harmaki Bayaka Sukubu. And down Brazisaman. Theater Bunkana Kesa. And the Tinga Arguam Michal. Akatagabra Sukuba. And the Tinga Arguam Michal. Akatagatruku. Satnakut at Taral. Yerotika Kabu de Tabatera. A sound Niki Yagetaman Festa for Sashali. I'm not going to say that. Hallelujah. And the Sawal. No, comes by Nacho. Shani Odinazin. Gurachunia Macho. Okay, says in the Kuba. And the Saugan. Namito Kogaru. Zetafa. You're a tuft to let them know your metafa. Ika tufta. Demno metafa. Ika tufta. Betele to apply. Ika namara. Demno metafa. Ika tufta. Guru metamno in Yame. And Boki buys in the Kuba. Come in Matando Nata. But I'm getting a Mahal. Gaia goes in the Kuba. Xavier was sad for us. And you never let it lie, you go on a girl's door. And I beg his word on his year. For so good, but July may allow. Why you be talking to the girl? Xavier for Simat Ayo. Find out where you are. Never again, Antek or Satriz Ayo. Garo to the world. But it's not like Carvel. I'm ready for a body. But it's a Fawusa. I'm a Fayisa. But Jesus Christos to me Fawusa. I'm going to go to the house.
Hallelujah.